ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ ማሂታ እባላለሁ። ቭሎጎች ሰራለሁ፣ ካምፓስ ኮንተንት ሰራለሁ። ለምታዩት ሌላ ቦታ ነው ያለሁት። ሱቲ ለብሻለሁ። አዳማ ነው ያለሁት። የመንታዬ ቤት እሁድ ሰርግ አለ የእህቷ ሻራቱ ሄላ። አርብ ነው ዛሬ። የእንሱ ስላቀን አይ ዶንት ኖ እንሱ ስላቀን ምን እንደሆነ። ሶ እንግዲህ ሌትስ ፋይንድ አውት። It's my first full sarg experience. Let's channel ya disco nachu bekamya subscribe. Kabaro kabaro. Tore wage ya hakana sargan haroba mako. Wala mullan mullan min debabalo. Menu menu min telo. Min hayonch wala. What skin allergy? Ba kanne di asina. Lamdu ndezi midarago. Gana yetemasha no? Wera. ተመልሰናል። ያው ተጨፍራ አንደኛ ነኝ። ለረፍት መጥቼ ፌስቡክ ስክሮል እያረኩ ነበርና የሆነ ፖስት አየሁኝ። ምንድነው የሚለው? ይሄ ሩቅ ምስራቅ ሳለው የሚለው የጋሽ ጥላሁን ዘፈን ለካ እውነተኛ ታሪክ ነው። ሃይ አሪፍ ነበር ጨፈርን። ይሄ ሩቅ ምስራቅ ሳለው የሚለው ዘፈን እውነተኛ ታሪክ ነው። እሱም ሸዋ እንደኝ የተባለ አንድ ዘማች ታሪክ ነው እና ዛሬ ህይወቱ አልፏል የሚል ዜና ሰምቻለሁ። ታሪኩ በጣም የሚያሳዝን ታሪክ ነው። ያው እንደ ዘፈኑ ላይ እንደሰማ ነው እዛ ዘምቶ ከዛ ከጃፓን ዋጋ በፍቅር ወድቆ ምናምን ከዛ እሷ ጋር ለመጥፋት ሞክሮ ወዲያው ተይዞ ከዛ እሷም ወደዚህ መምጣት ፈልጋ ምናምን ብቻ በጣም ሳድ ስቶሪ ነው። እንኳንም በዘፈን ተደረገ እና ልቤ በጣም ተነክቷል። ቅዳሜ 10 ሰዓት ከምናምን ላይ ነኝ ያለሁት። ዛሬ ቀኑን ሙሉ ምን ሰራ እንደዋልኩ አላውቅም፣ ተኝቼ ነው ያልኩት። አሁን ግን በጥሩ ኢነርጂ ወደ ውጭ ልንወጣ ነው። የት እንደሚሄድ አላውቅም፣ ግን ወደ ውጭ ወጥቼ እመለሳለሁ። ተከታተሉኝ። በዚህ ፀሐይ ዝናብ እንትን ጥላ ይዞ መሄድም ያስፈራል፣ ወይ ያስፈራል። ሙቀት ደግሞ አለ፣ በጣም ሲበዛ ሙቀት አለ። እኔ አላውቅም፣ በጣም እየሞቀኝ ነው። ስፓት ምን ነበር የሚባለው? ፖስታ ቤታ ሰዎች ብዙ ሰዎች ፎቶ የሚነሱበት ቦታ እዚህ ነው ተብያለሁ። እኔም ልነሳ ነው። አዳማ ገበታ የሚለውን ነገር ተከታትዬ ጠቁመውናል እና ቦታው የት እንደሆነ አናውቅም፣ ግን በተባልነው መሰረት እየሄድን ነው። እሺ ቅርታ፣ ባጃጆቹ ምንድን ናቸው? እንዲ ግን ላይክ እኔ ደስ እያለኝ ስላልሆነ የሆነ ሻይ ነገር እንጠጣ። ሻይ አይንች ሻይ ታደራችሁ። ፋይናሊ ደርሷል ቀኑ እና ጸጉር ቤት ምናምን ሻወር ምናምን ልል ነው እየወጣሁ ነው ያሉት። ወደ ሙቀት ወደ ላይፍ እንመለስ። ፕሪቲ ማች ይህንን ይመስላል። ሙሉ ፎቶውን ኢንስታግራሜ ላይ ቼክ አድርጉት። ማሂታ ቭሎግስ ኦን ኢንስታግራም። እናንተ ባላችሁበት በጭብጨባና በልታ ምንድን ነው ታርጋችሁ? እሱ Thank you.
እንደምናችሁ እኔ ደህና ነኝ፣ በጣም ደህና ነኝ። አዳማ በመቾት ፈልሰስ እያልኩ ያለሁበት ሁኔታ ላይ ነው ያለሁት። አሁንም ወደ ቤት ለመሄድ ግን በጣም በጣም እፈልጋለሁ። ሶ ዛሬ የመጨረሻ ቀኔን አሳልፋለሁ። አብራችሁን ቆዩ። አልሰግጥ እንዴት እንደምረሳ የመጣሁበትን ሁላ ማለት ነው። ለማስታወስ ያህል እዚህ ሲመጣ ሁለተኛ ነው። ከዚህ በፊት የሰራሁትን ቪዲዮ ቼክ ኢት አውት እና ደግሞ አስቱ ቤቢ ደርሰናል። ዋናው ፓርት ጋር ገብተናል። እንደ ሁልጊዜው የማደርገው ስሙን እባክህ እንደዚህ አትጥረው። አይ ዋዝ ነርቨስ ምን እንዳረኩ አላውቅም። ሴትዮዋ ምን ሆና ደክሟት ነው እንጂ ትጋተተኝ ነበረ። ላስት ታይም የገባሁት ማለት ነው ረሳው ብዬ ነው የሚሰጠኝ ምናምን አልነበረም። ረሳው ምናምን ስላት እንዴት አውቃለሁ መርሳትሽ ምናምን ስትለኝ እየሳኩኝ እየተሽኮረመንኩ ገባ። አሁን ግን በጣም አመሰግናለሁ። ቤስቲ ገብተናል። ሶ ቪዲዮችንን እንሰራለን። ሌላ ቪዲዮ ነው ግን የምሰራው፣ ተከታተሉ። ከዚህ በፊት መጥቻለሁ ግን እሱ የሚነግረኝ ደግሞ እንትኖች አሁን እዛ ጋር ቦርጫ ምንጻ አለ፣ እዚህ ጋር ማዕከላዊ አለ። መቼ የት ነው አለ ቪዲዮ እየሰራ ነበር። ፈቃደኛ ናችሁ? ባሱ ልመለስ ነው። እንደ ዛሬ ሳቲስፋይድ ሆኜ አላውቅም። የምፈልገውን ያገኘሁት ቪዲዮ እንግዲህ ሲለቀቅ ሁላችሁም ታይታላችሁ። አሪፍ ነው ብለን እናስባለን። ውሃ ግን ጠምቶኛል። ዋይ እዚህ ሀገር እውነትም በጣም ይሞቃል። በጣም ውሃ በጣም እየጠማኝ ነው። እና ደግሞ ይቅድመዋለች እኔ ሚዲያ ላይ መውጣት አልፈልግም ምናምን ስትል የነበረች እዚህ ጋር ድድ እያጠው እየሰጣን ነው። እስካሁን አለን ግን ሰዎች እባካችሁ ካሜራ ሻይ አትሁን። ካሜራ ላይ ምንም ሌላ የተለየ ነገር የለውም። እዚህም ሰው ነው የሚያያችሁ። ረብስ ተወረናል። ይህ ሁሉ ፍሬሽ ነው። ምን ላይ እንብላ አሁን? እሽኛ ቆይ ምን ላይ እንብላ? የግቢ ላይፍ ደስ ይላል። ተመልሰናል ወደ ግቢ ላይፍ። ብዙ ሰው ታውቃለህ የአስቱ ተማሪ እንደመስላቸው አስቱ ይሉኛል። አዎ ነኝ። ምንድነው የምትሰሪው? እየተማርሽ ነው? አዎ አስቱ እየተማርኩ ነው። ግን የመማር ሀሳብ አለኝ። መስከረም ላይ ትምህርት ጀምራለሁ። ምን እንደሆነ አላውቅም፣ ግን ትምህርት ጀምራለሁ። አይ ኒድ ቱ ቢ ኤዱኬትድ። እሱማ ያው አረጀው ኮቪድ መጥቶ ዩቲዩብ መስራት ከጀመርኩ ጀምሮ ያመጣሁት ለውጥ በቃ በጣም ብዙ ለውጥ አምጥቻለሁ። እማራለሁ። እዚህ ጋር እዩልኝ፣ ፓስታ አለው። ያዘዝነው ግን በየአይነት ነው። ግቢ ላይፍ በምልክት ነው የተነገረኝ መውጫው። አይ ዶንት ኖ በየት በኩል እንደሆነ። ለነገሩ ፍሬሾች አሉ፣ ለዛ መውጫው ቤት ነው ብልም ብዙ ሰው ይነግረኛል። ደግሞ እኮ አረማመዴን ብታዩት ማለት ልክ እንደሚያቅሰው ምናምን ነጠር ሰዎችን ሲያዩ ምናምን አቤት አይነት አስተያየታቸዋሉ። ወዮ ቀጥታ ሂጂ ከዛ ወደ ቀኝ ነው መሰልኛ ለኝ ቀጥታ ወይ እነዚህ ልከተላቸው። አይ ዶንት ኖ ወገን፣ ቀኝና ግራ እያየን እንጂ ሁሉም ሰው ወደዛ ነው እየሄደ ያለው። ወይስ ወዴት ነው መውጫው? ኦ ማይ ጋድ የስ፣ እኔ ነኝ የተሳሳትኩት። በቀኝ ነው አግኝቼዋለሁ። ጥላችን እንዘረጋለን። አሁን አንድ ቀጠሮ አለብኝ። ባይ ዘ ዌይ ማመስገን የምፈልገው የኤፍቢ ቤስቲዎቼን ኤቭሪ ዋን ኦፍ ዩ። ለእኔ ሁልጊዜ የትም ብሄድ የትም ዌልካም የሚሉኝ ብዙ ሰዎች አሉ። አሁንም ቢሆን የተባበሩኝ የኤፍቢ ቤስቲዎቼ ናቸው። በጣም በጣም ቴንክ ዩ። ኦ ማይ ጋድ የዚህ ሀገር ሰው ጥላ ለምን እንደማይጠቀም አሁን ገባኝ። በስማም ከጥላው ራሱ በስቶ ነው ፀሐዩ የሚገባው። በጣም ፀሐይ አለ፣ በጣም ነው የሚያቃጥለው። ይበለኝ እንዲህ ነፋሱ አጣመመኝ ማለት። በገባንበት እግራችን እንወጣለን። አሪፍ ጊዜ ነበር ያሳለፍኩትኝ። አሪፍ ቪዲዮ ሰርተናል። ቤስት ላቴ ኢን ዘ ወርልድ ትላለህ። ቴንክስ ቱ ዩ ማን። በጣም የሚጣፍጥ ያው ክሬም ግን የለውም ትንሽ የለውም። በቂ አለ ኦን ፖይንት
ካዋረድከኝ በኋላ ሻራት ምን ይሰራልኛል? ኦልሬዲ 3000 ምናምን ሰብስክራይበር ያለኝ ሰው ነኝ። አንድ ሰው ይጫመር። እስካሁን እኮ ሰብስክራይብ አላረከኝ ነበር እስከዛሬ። ክፋት እስቲ አሳየኝ። ማለት ብዙ ሰው እግዚአብሔር የዛሬውንም ልጅ ሰብስክራይብ አላደረገም። ሰብስክራይብ እስቲ ሰብስክራይብ ደ ደውል ምልክቷን ደውል ምልክቷን ተጫነው። ሰብስክራይብ ፊት አለ ሰልፍ ታዲያ የቱ ጋር ነው ታዲያ? ዋይ ሰልፍ መልመድ አለባችሁ እባካችሁ። አዳማውያን ሰልፍ ልመዱ። ታክሲ ከሌለ መሰለፍ ልመዱ። አሁን ታክሲ የለም፣ ባጃጅ የለም አይደለ? እንደውም ለምን ማሰለፍ አናስለምድ? እናሰለፍ። ይኸው እስኪ ሁሉ ህዝብ ሰልፍ መያዝ አለበት። መጋፋት በጣም የቀረ ነገር ነው። መውጫ ሰዓት ላይ መጥቼ ነው የሁሉ ህዝብ እንግዲህ አሁን አንድ ስጋ ቤት ተከፈተ ብሎ ህይወታችንን መከራ። እኔ እስቱ ምድን ትለኝ ችግር የለም። ምንድን ነው ሁሉ ረዱት ያለሽ? ተመለስኩሽ ደግሞ እኮ አትሄጂም ትመለሻታለሽ እያሉኝ ማለት ነው። መልስ ምናምን ቆይ እያሉኝ ነበረ። አሁን እንዴት ነው ይህን ሁሉ ሰልፍ የምሰለፈው? አላረገው እኔም እንደዚህ መሮጥ